አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢላል መዝናኛ ፕሮግራም ታዳሚዎች፣ ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ከ500 በላይ የሚሆኑ የቲቪ ድራማዎችን የሰራ ነው። እንደዚሁም 4 የመድረክ ቲያትሮችን 4 ፊልሞችንም እንደዚሁ ጽፎ አዘጋጅቶ ተውኖባቸዋል። ይህ የዛሬው የቢላል መዝናኛ እንግዳ አርቲስት ጥላሁን ዘውገ ይባላል። ጥላሁን ዘውገ እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እስኪ እንግዲህ ለተመልካቾቻችን እንደው የት ተወለድክ፣ ትውልድና አስተዳደግህን ጀምረን እንደው ወደ ዋናው ቁም ነገር ብንገባ። የተወለድክ የታደግ የት ሞት ካትለኝ ማለት አይ ስትሞት ያው የሞትክበትን በኋላ እንሰራዋለን። የተወለድኩት ጎንደር ነው። እናቴ በስድስት ወሬ ተሸቀ አዝላኝ እንደመጣች ነው የምትነግረኝ። ያው እንግዲህ ልክ ስነቃ ፈረንሳይ ለጋሲ ሆኖ ማለት ነፍስ ሳውቅ ማለት ነው። ነፍስ ሳውቅ ፈረንሳይ ለጋሲ ስተኛ ማነው ስነቃ ስትለሞን የተኛ መስሎ ተኝተ አይ ያው ነ እንት ስትሆን ልክ ነቅተህ ስትመለከተው ዙሪያህን በዛን ሰዓት ፈረንሳይ ለጋሲ ሆኖ ራሴን ያገኘሁት ማለት ነው። እና እዛው ፈረንሳይ ለጋሲ ሆኖ ቄስ ትምህርት ቤት ተማርኩ። የኔታ ጋር ተማርኩኝ። ከዛም በኋላ አንደኛ ደረጃ ትምህርት ቤት እዛው ፈረንሳይ ለጋሲ ሆኖ ቴሜስ እንደዚህ ሁለተኛ ደረጃውን እዛም አጠናቅ ያለው። ለማንኛውም ከፍተኛ 12 ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው እስከ 12ኛ ክፍል ድረስ የተማርኩት። የድርሰት ፍላጎት ወይም ደግሞ ተሰጦ ነው ወይስ በትምህርት ያገዝከው ነገር ነው? እዚያ እያለህ ነው ኤሌመንተሪ እያለህ ነው ስለ ድርሰት የሞከርከው? እንግዲህ ያው ትምህርት ሁለት አይነት ነው፣ ፎርማል እና ኢንፎርማል የሚባሉ አይደለም፣ ይሄ መደበኛ እና መደበኛ ባሉ። እንግዲህ ያው በማየት በመስማት በመዳሰስ በመቅመስ በሚለው ነው እንጂ ስነ ጽሁፍን ወይም ቲያትርን ገብቼ እስካሁኑ ሰዓት ድረስ አልተማርኩ። ብዙዎቹ ይህን ጥያቄ ያነሳሁት ለምንድን ነው መሰለ፣ በርካታ ደራሲያኖች አሁን ከዩኒቨርሲቲ ተመርቀው የሚወጡ ናቸው። እንዲሁ ደግሞ ሌሎች ደግሞ አላደለ ብዙ በማንበብ የመጽሐፍ ፍቅሩ የሚያድርባቸዋል። ብዙ ቲያትሮችንም በማየት ቲያትር የሚጽፉ አሉ። እንግዲህ እኔን የልምድ አዋላጅ ብለህ ብትመድበኝ ይሻላል። በልምድ በሚለው ነው። በልምድ በጣም የሚገርም ነው። ብዙዎቹ ስላንተ አሁን በጣም የሚደንቃቸው አሉ። በርካታ የቴሌቪዥን ድራማዎችን ሰርተሃል። እንደው በልምድ ነው ቢባልም እንኳ በርካታ የቴሌቪዥን ድራማዎች፣ ፊልሞች፣ የመድረክ ቲያትሮች ጽፎ አዘጋጅቶ ተውኖ አሁን ይሄ የልምድ ጉዳይ ብቻ ነው ይባላል? አዎ እንግዲህ እንደነገርኩ ነው። እንግዲህ ዙሪያህን በምታያቸው ሰዎች ትማራለህ። ሁለተኛ አብረሃቸው ከምትሰራቸው ሰዎች ትማራለህ። በማንበብ በማየት ፊልም በማየት ማለት ትማራለህ። እና ደግሞ አሁን አጋጣሚ ያው አዲስ ዓመት አይደለም፣ በልጅነታችን እኮ ሆያ ሆዬ ጨፍረ የምናገኛትን ሳንቲም ይዘን አዲስ ከተማ 5 ሳንቲም ከፍ ማለት ፊልም ነው የምናየው። እና ይህ ከልጅነት ጀምሮ የምታያቸው ፊልሞች ምኖች ለራስህ ግብአቶች ናቸው። እና በጣም የሚገርም ልጅ እያለሁኝ ወይ ሲኒማ ኢትዮጵያ ወይ አንድ ቦታ ያየናቸው ራስ ቲያትር ማለት ሲኒማ ቤት ሁሉም ያየናቸው ሲኒማዎች በጣም ይገርማል። የህንድ ፊልም ነው፣ ህንድኛ አላውቅም፣ ግን ቲያትሩን በማየት ማለት ነው ፊልሙን በማየት ብቻ ቁጭ አድርጌ ተስተርክላቸው ልጆች ከቦ ይሰሙኝ ነበር። ያየሁትን እንዲህ ብሉት፣ እንዲህ አድርጎ፣ እንዲህ አንቁት፣ ከዛም በኋላ ተኩሶ ግሉት፣ ከዛም ራሴ በያው ታሪኩን ራሴ እየጨማመርኩ ልብ ወለድ አድርጌ በደንብ አቀርብላቸውና እንደውም ልጆች ፊልም ሄደን ስተርክላቸው በጣም ይወዱት ነበረ። እና ለካ ታውቃለህ፣ አሁን ህንድ ፊልምን አይተህ ምን ብለህ ነው የምተርከው? 100% ህንድኛ አልሰማም ዛሬም ማለት ነው። ሁለተኛ ደግሞ ያው የምታየው ፈረንሳይ ለጋሲውን በአብዛኛው የኪነ ጥበብ ሰዎች የበዙበት ነው። ኪነ ጥበብ ሰዎች በእውነት ወይ ጋዜጠኛ ሁሉም በጣም ብዙዎች ናቸው እና
አይ እነሱ ስታይ ሳታስብ ይሄ የሚጋብ ተጋብት የሚባል ነገር አለ አይደለም? እንደሆነ ኮሮና በትንፋሽ ነው አይደለም የሚጋብ? ልክ እንደዛው ብየላስም እና እንደዛ ነውና ትምርት ቤት ቀበሌን ከፍተኛ ኪነት እሰራ ነበር አስተውሳለሁ። አለባቸው ተካ ወደ ኢትዮጵያ ቴሌቪዥን ሲመጣ ያለባቸው ቦታ የመድረክ መሪ ሆኜ ከፍተኛ ኪነት ውስጥ ሰራ ነበር። አለባቸው ዘናንተ ጋር ነበር? አዎ ፈረንሳይ ልጅ ኮዱ አለባቸው ጋር። አዎ ወይ ከፍተኛ ነው ሁሉ ያው እንግዲህ አዲስ አበባ ስትል አዎ አዲስ አበባ ስትል ሁሉም ሰው ተጠራቀበበት እኮ ነው። ኮሎ ተጎጃም ኮሮና ኮፕ ከዛ መጥቶ የገባበት ስለሆነ አዎ እና ሁሉም ዛው ነው ልጅ ሆኖ ነው የቀበሌ 07 በረኛ ሆኖ አቆ ነበር ልጆች ሆነን እና ስለዚህ ከዛ ለኪነቱን ይሰራ ነበር። እሱ ወደ ቴሌቪዥን ከለመነጋ ሲገቡ እኔ እሱን ቦታ ታክቼ ሰራ ነበር። የከፍተ 12 ኪነት መድረክ መራ ነበር። ከዛም በኋላ እንግዲህ የእግዚአብሔር ፍቃድ ሆነና ደግሞ እኔም በተራዬ ወደ ኢትዮጵያ ቴሌቪዥን ገባሁ ማለት ነው። የካለን ጋር እንደው እስካሁን ድረስ ከሰራችሁ ስራዎች በጣም የምወደው ስራ ነው ታሪክ አይሽረው ማን ነው ጊዜ የማይሽረው ነው ብለህ የምትለው አለ? እንግዲህ እንደነገርኩህ ብዙ የቴሌቪዥን ድራማዎችን ሰርተናል። እነዚህን ስመለከታቸው ከብዛታቸው የተነሳ አሁን ይሄ ጥሩ ነው ይሄ መጥፎ ነው ይሄ እንዲህ ነው ለማለት ይከብደኛል። እንደውም አንዳንድ ጊዜ እንደዚሁ ከተማ ውስጥ እነዚህ ቁጭ እኔ ትዝ ይላል ያኔ ስንቅ ላይ የሆነ ቢሮ ገብቼ ያናፍ እንዴ ያኔ ትዝ ይላል እንደዚህ ያይጧን ድራማ እንደዚህ አርገ ደሞ ዛስ እንዴ ተዝራ ደዛ ጊዜ የሆነ ዛፍ ላይ ወጥተን ብዙ አይነት ነውና ሰዎች ስለሚያስታውሱ ይሄ ይበልጣል ይሄ ያንሳል ብዬ ላወራ የምችለው ነገር የለም። ከሌለ አልችልም። ግን ከሁሉም ደስ የሚለኝ የመጀመሪያ ስለ ቴሌቪዥን ካሜራ ፊት ቆሜ አላቅም ካሜራ ፊት ቆሜ የሰራዋት የመጀመሪያ ያለልኝ እና የኔ ስራ መጀመራሳትም ድረስ ነው። ቅናት ይላል ቅናት ነው። እና ምናልባት አንተ ልጅ ነው መሰለኝ አላየው ልጅ ነው ምንድነው እኔ አይነ ስውሮኝ ነው ሰራው። እሺ አለልኝ ደግሞ ቢጩ ነው እብድ ነው እኮ አይ እንትን እኔ አሁን ልጅ መሆንም ብቻ ሳይሆን በዚያ ሰዓት ላይ ቴሌቪዥን እኛ ቤት የለም እኔ ቤት እኮ የለም እኔ ነኝ ሰሞኑን ከፍዬ ነው ቪዲዮ ቤት እየሄድኩኝ የማየው ነበር የሰራውን። አዎ እሺ እንዴ ቪዲዮ ቤት ሄደን ነው ሰዎች የማያስከብኝም። እሺ እና በጣም ረጅም ጊዜ ስለሆነ ነው። አዎ በ1985 ዓመተ ምህረት ነው የሰራነው እና አይነ ስውር ሆኜ ነው የሰራሁት። አለልኝ ደግሞ ትንሽ ቢጩ የሚለው ፓርት ነው ያዘው አወስ ያደርገዋል። እና ሁለቱም ተያይዘው ጊዮርጊስ መጥተው ይለምናሉ ይሄ አይናማው ሾጥ የሚያደርገው ቢጮ እጁን ይዞት ያስለምነዋል። ስለ ማርያም እየመረዱ ይለምኑ ለምኑና ማታ ላይ ያ አይነ ስውሩ ለመራው ሰውዬ ብር ይከፍለዋል ደሞዙን ይሰጠዋል። የተቀረውን ኪሱ ካጥቷል ይሄ አይነ ስውሩ እና ሁሌ እንደዚህ ያደረጉ ሲለምኑ ይከለክለዋል። አስብ ቀና ማለት ነው እንዴት ይሄ አይኑ ይለው ሰውዬ እኔ ሁለት አይን ያለኝ እንዴት ይቀጥረኛል? ስለዚህ ብሎ ሰዓት አገሎ ይሄንን አይኑ አውጥቼ ለምን ሰው አይቀጥረንም ቀጣሪ ሆኛል ኖርም ብሎ ነው ሰዓት ያጋለ የሚነሳውና ይሄ ተሰራው ስራ ያለልኝ ድርሰት ነው በነገራችን ላይ። እና የሚያሳየው ምን ያህል የሰዎችን የቅናት ደረጃ እንትን የሚልና በጣም የመጀመሪያ ስለሆነ የመጀመሪያ ነው። እና እችንም እንደነገርኩህ ስሙን ይከፍለን ቪዲዮ ቤት ተጋፍተን ሂደን አይተን ያው ሰዎቹ አላወቁንም ስንወጣም አላወቁንም። ምክንያቱም በመጀመሪያ ደረጃ ማን እኛን እንትን ይለናል። ከዛም በኋላ እየደጋገምን ስንሄድ
እኛ ሰፈር ያሉት ሴትዮ አሉ ቴሌቪዥን አላቸው። ከዛን ሄደን በርስና ቁጥር ባሉና ተልጆች ስነ ስርዓት ተራልቆቹ ነው ጉባላል እኛ ልጆች ነን ተራልቆና ተስለ አረ ቴሌቪዥን የሚሰራ ልጅ አለኩ 120 ማ 120 ሲሰበር ልጅ አዎ ማን ነው የሆነ ነገር ሽውሏቸዋል አንድ ልጅ የሚሰራ አለ ብሏቸዋል ማለት ነው እሱ ነው አለ ማይ ያኔ ደግሞ እንዲህ አልኩኝ ቀጭን በፎቶ ራሱ ሳይውቁ ይሄ የ11 ሰዓት ያለው ጥላችን ያለው ሹጥጥ ያለው ጅቡ እሱ ነበር መስለው እና ይሄ ነው ሲሏቸው አንተ ነህ ተደግም የምትሰራው አዎ እኔ አሁን ሰርተሃል ትታያለህ አዎ እታያለሁ ያው አትታይና ያው ነገር ያለው አረ ታያ አይ ታያ ይታያ እንደ ባለፈው እንትን ሆነ ቢጩ ሆኖ ሰርቶ አላያችሁት እንዴ ምን እሺ ነው ብለው በእኔ ምክንያት ገባን ጓደኞችም ማለት ነው ገባን ያው የታወቀ ነው መሬት ላይ ነው የምትቀመጠው መሬት ላይ ደግሞ በኋላ ወርወለ ነው እንትኑ በደንብ አሽታ ነው የምትወጣው ቁጭ ብዬ እንዳለ 120 ባየኛ ይመጣ ባየኛ ይመጣ ወይኔ ጉዴ ስሙኔን ይዤ ቪዲዮ ቤት ቤት ይሻለኝ ዛሬ ነው ወገሬ ነው ስል መጣ እማማ ይሄው አልኩ ወንድጨ ቆሎ እስቲ አንተ ልክ ነው ጉበዝ ልጅ አየነው ወልተነስ በርጭሙ ላይ ተቀመጣው አልኩ እድገት አገኘው ከመሬት እድገት አገኘው ከዛም በኋላ ዲጃልኩ ይያልኩ ያው መጨረሻ ላይ እንደምንም ብዬ ተማሙቼ አንድ ቴሌቪዥን በዱብ የገዛው በነግራች ላይ እሳቸው ሴትዮ ናቸው እንደው ሁሌም እንደው ረባክህን እንደው እልፍ ስል እንኳን ሳይኝና እንደው ለሙት ይያሉ ሲያስጀግሩ የነበሩ አዎ እንደው እልፍ ስል ብቻ አይውል እንደው ስትቀርጥ እንደው እልፍ ስል ብቻ ሳይኝና እንደው ለሙት አንድ ጊዜ እንደዚህ የቀረጽ እንዳለ ሰፈር ሰው ሞቶ ከቀብር ሲመጡ እንደለ ካስገብቻቸዋለሁ እየቀረጽን ያላየዋቸው እኔ አሳብ ድራማው ላይ ለካሜራማኑ ሲገቡ ባስማ ትየበለቱ ትያልታይ ትየቦፈና እናም ሁሉ ገብቶ አቤት ደስ ብሏቸው እኛ ሰፈር ሰው ይዛል ሁሉም ታየም ቀብር ላይ ቀረጸናሉ። እሺ ጥሌ አሁን ከሰራችሁ በርካታ ስራዎች ላይ መክሊት ያው እኔም ተውኝበታለሁ ይሆነ አንድ እስላሚክ ተች ይሆነ ነገር አለው የጥቁር ፈርጥ የጥቁር ፈርጥ ኦኬ ነው የጥቁር ፈርጥ ነው ለሳፍሮ እና እሱ ነገር እንዴት አስበ ነው የሰራው ግን እዛ ላይ እዛ ፊልም ውስጥ ማካተት እስልምናን አንድ ሙስሊምን ካራክተር እንዴት አስበ ሆኖ እዛ ቦታ ላይ ልትከተው ይቻልከው እንግዲህ ምንድነው ምን ሰራቸው ስራዎች ከማህበረሱ ነው የምትቀርጸው የምትቀዳው ስትሄድ በሰፈራችን ሙስሊም አለ ክርስቲያን አለ ቄስ አለ ሼሆች አሉ ጉዞዎች አሉ ስለዚህ ይሄን ነገር ስትመረገ ኑሯችን የተዛነቀ ነው በምንሰራቸው ስራዎች እውነት ሊመስል እንደሚችለው እንደዛው ነውና አጋጣሚ ታሪካዊ ልቦለድ ነበር የጥቁር ፈርጥ ስራው እዛ ላይ አፍሮ አገባም የሚባል መስቀል ይሄ እውነተኛው ታሪክ ነው አፍሮ አገባም መስቀል ከላሊበላ ውስጥ የ900 ዓመት ታሪክ ያለው መስቀል ነው 5 ኪሎ ግራም ይመዝናል ተሰርቆ ከኢትዮጵያ ወጥቷል ከኢትዮጵያ ወጥቶ በጣም እንግዲህ አስብ የ900 ዓመት ታሪክ ማለት የክርስቲያኑ ብቻ አይደለም ይሄ ንብረት የሀገሪቷ ንብረት ነው ሀገሪቷ ውስጥ ደግሞ ያሉት ሃይማኖቶች ሙስሊምም ፕሮቴስታንትም ምንም በለው የሁሉም ንብረት ነው በቃ የሀገሪቷ ትልቅ ንብረት ነው ይሄ ተሰርቆ ሲሄድ በእውነት ለመናገር በወቅቱ መንግስት ራሱ በጣም እንትን ብሎ ነበርና ቤተክርስቲያኑ በጣም አዝና ነበር በኋላ እንትን በኢንተርፖል አማካኝነት በስንት ምርመራ ውጤት ቤልጅየም ውስጥ ይገኛል ይመስላል ያው በክብር የሀገር ቅርስ ስለሆነ በክብር ወደ ሀገር ተመልሷል
ይሄ ሁለተኛው ታሪክ ነው። መመለሱ መስቀሉ መመለሱና መሰረቁም መመለሱም ሁለተኛ ታሪክ ነው። አዎ ይሄ ሁለተኛ ታሪክ ነው። በርግጣ በሚዲያም የተገለጸ ነገር ነው። እዚያ ጋር ግን ያስገባው ካራክተር አሁን ሁለተኛ እንት ሚና ነበር ወይ ነው? አዎ የለው ምንድነው አንድ ሁለት አለ። አሁን ሁለቱን ተመርኩዘ ታሪካዊ ልቦለዶችን ስለ ታሪካዊ ልቦለድ ማለት ታሪክ አለ። ታሪክ ማለት ሁለት ነው። ከዚህ ጀምሮ እዚህ የሚጨርስ ነው። ይሄ ታሪክ ነው። እዛውስ ልቦለድ ዘንቀህ እንዲጣፍጥና እንዲያመር አርገ ታረጋዋለ። ከዛውስ ወሰርኩት ሶስት ነገሮችን ብቻ ነው። አንደኛ ከሌሊቱ 9 ሰዓት በሆኑ ሌቦች መቅደስ ውስጥ ተገብቶ መሰረቁ ለመስቀል። ሁለተኛ ይሄ መስቀል በፖስታ ቤት አሰ ሁለተኛ ታሪክ ነው መናገር በፖስታ ቤት በኩል ፓክ ተደርጎ ወደ ውጭ ሀገር እንደወጣ። ሶስተኛው ሁለት በኢንተርፖልና በኢትዮጵያ መንግስት ኢንተርፖል ማለት ያው ታውቃለህ በነሱ ትብብር ወደ ሀገር መጥቷል። እነዚህ ሶስት ታሪኮች ናቸው፣ ሁለቶች ናቸው። እነዚህም ተነሰ በዚህ ፍሬም ስር ነው የምትሄደውና ታሪኩ ላይ አሚን ረሺድ የሚባል ገጸ ባህሪ አለ። ሙስሊም ነው እና ይህን ነገር ሚሽን ይሰጠዋል ገብቶ እንዲሰርቅ። ዛም በኋላ ምስጢሩን ነግሮታል። ነጮች ናቸው ስራ ይሉታል። ያየዋል። በፍጹም አላረገውም። እና እዛ ላይ ያስቀመጥኩት አሚን ረሺድ የተባለ ሙስሊም ነው። ካራቴ በታሪኩ ነው፣ ልቦለድ ነው። ካራቴ አስተማሪ ነው። ካራቴ ያስተምራል። ልጆች አሉት ወደምና በጣም ጎበዝ የካራቴ አስተማሪ ነው። እና መጨረሻ ላይ ስረቅ ተብሎ ይህን ሚሽን ሲሰጠው ልክ ታሪኩን ሲያይ መስቀሉን ሄዶ እንዲሰርቅ ከመጣ ገንዘቡ ማን ነው ካመጣው በሰዓቱ ብዙ ብር ሊሰጠው። ይህን ጊዜ አንደኛ ይሄ የሀገር ታሪክ ነው። ስለዚህ ይህንን ማሰባቸው ራሱ ትልቅ ወንጀል ነው። የሀገሬ ቅርስ ነው፣ የኢትዮጵያ ንብረት ነው፣ አልነካ እንደውም አጋለጣቸዋለሁ ሲል ይገሉታል። አሚን ረሺድ ይገደላል። ከዛም በኋላ ፖሊስ ይመጣል፣ ምርመራ ይመረምራል። ማን ገደለው፣ ለምን ተገደለ የሚለው መርማሪ ፖሊሱ ሲመረምር በትክክል ቅርስ ዝረፍ ተብሎ በፍጹም ብሞት ይሻለኛል ብሎ አስረው ነው ደብድበው የገደሉት። በጥይትም ነው ደብድበው የገደሉት። ይህንን መርማሪ ፖሊሱ ይደርስበታል። ይሄ ደግሞ ክርስቲያን ነው መርማሪ ፖሊሱ። ከዛም በኋላ ይሄንን ነገር ለመንግስት ለማጋለጥ ሲያስብ ፈረንጆቹ ይደርሱበትና ፖሊሱ ራሱ እስር ቤት ይገባል፣ ሚስጥር እንዳያወጣ ማለት ነው። መጨረሻ ላይ ከእስር ቤት ጨርሶ ሲወጣ በጣም ጠንካራ ፖሊስ ስለሆነ ያው ፈረንጅ ይመጣና ቀጥታ ግባና ስረቅ ይለዋል። በፍጹም አሚን ረሺድ የሞተበትን እኔ አልሰርቅም፣ እንገላለን ነው። ከዛም በኋላ የምርመራውን ውጤት ለመንግስት ለማቅረብ አስቦ እዛ ያሉት ባለስልጣኖች በገንዘብ ስለተያዙ ምንም አማራጭ ስለሌለው የአሚን ረሺድን ደም በቀላለሁ ብሎ ነው ወደ ታሪክ ውስጥ የሚገባው። አሁን ይሄ ነው እንግዲህ ፍሬሙ። በተረፈ ሰው ፊልሙን አጋጣሚ ካገኘ ሊያዩ ይችላል። ብዙ የሙስሊም ሰዎች አይተውት በጣም ነው ስልክ ደውል አደነቁ። ምክንያቱም ምን መሰለህ፣ እቺ ሀገር ኢትዮጵያን ስታስብ የብዙ ብሔረሰቦች የብዙ ሃይማኖቶች ሀገር ነች። ብዙ ሙስሊሞች ለዚች ሀገር ሞተዋል፣ ብዙ ክርስቲያኖችም ሞተው እቺን ሀገር ለእኛ ለልጆቻቸው ለአንተና ለእኔ አስረክበዋል። ቀጣዩም ደግሞ ትውልዱ ተረክቧል፣ ይዟት ይሄዳል። ስለዚህ የሃይማኖቱን ጥምረት ሃይማኖቱ ለዚች ሀገር የሁለቱ ሃይማኖቶች የማይነጣጠሉ መሆኑን ለማሳየት ብዬ የሰራሁት
ስራ ነበር። እኔ ያነሳሁት እንደመሰለ እዛ ጋር ያለው ካራክተሩ ሙስሊም ነው። እንዴት ሙስሊም እስልምና ናሰብከው? ግን እኮ አሚን ራሺድ ሆኖ የሰራው ተዋናዩ የክርስትና እምነት ተከታይ ነው አይደል? እሱ አይደለም ችግሩ፣ ዋናው ካራክተር ነው። አምጥቶታል ወይ ነው አሁን ያንን? በቃ አሚን ራሺድ እኮ ያሳየነው አስከረን ነው ያሳየነው። ኦኬ፣ ገብቷል። ተገሎ ነው የሚጀምረው ፊልሙ። ተገሏል። በቃ አንድ የሆነ የሞተ ሰው አለ። እዛ ምርመራውን ነው እያሳየን ያለ ነው እንጂ እዛ ጋር ያለው ታሪኩን ነው። ታሪኩን ወደ ፍላሽባክ ስታመጣው በምን ምክንያት ነው ለሚለው ነው። ስሜ አሚን ራሺድ ይባላል። ሄሊዝ ሰው አሁን በዚህ መልኩ እንደተወሰነ ነገር ለመስራት ሞክራል። ሌሎችስ እንዴት ነው? እንደዚህ አገራዊ ሴቶችን በተመለከተ በአርት ውስጥ እነዚህ ነገሮች ለምሳሌ እንደ አሁን ቢላል አለ፣ ኢትዮጵያዊ ሰሃባ ነው። ነጃሽ፣ እነዚህን መሳሰሉ ታላላቅ ሰዎችን እንደው በአርት ውስጥ አካቶ ለመስራት የተሞከረ ሁኔታ አለ? አሁን ፊልሙ ላይ እንዳልከው አሚን ራሺድን ያው ካራክተሩ ኢስላም ነው፣ ሙስሊም ነው። እንዴት አሰብከው? አሁን ይሄን ነገር እንዴት ልታስበው ቻልክ? እንዴት ልታጣምረው ቻልክ? አዎ፣ በመጀመሪያ ደረጃ ምንድነው ይሄንን ስራ ሰሰራ ብዙ ጊዜ የሃይማኖቶች ግጭት ሲመጣ እኔ ያናደደኛል። ይቅርታ ይሄ ክርስቲያን ነው ይሄ ሙስሊም ነው ደስ ነው ምናምን መባል የለበትም ብዬ ነው ማምነው። የዚች ሀገር ነዋሪዎች ማንኛውም ሃይማኖት እዚች ሀገር በሚኖርበት በምናምንበት ተከባብረን የምንኖርበት ሀገር ነው። እኔ አንተም ሆንክ ኡስማንም ባር ጓደኛ አለኝ ሙስሊሞች። እኔ አክብሬያችሁ እናንተም አክብራችሁ በሰላም የምንኖር ሰዎች ነን። እኔ እናንተ እንደባደባለን? እኔ እናንተ ስለ ሃይማኖት አንስተን ተነጋግረን እናውቃለን? ረመዳን ጾም ጊዜ መጣለሁ አንተ ጋር የበዓሉ ዕለት እንኳን አደረሰላለሁ። የፋሲካ በዓል ጊዜ መተኔን አደረሰ ትለኛለህ። ስለዚህ ምንድነው እና ለምንድነው በሙስሊሙና በክርስቲያኑ መሃል የጋራ የሚያደርግ አንድ ፊልም ለምን አልሰራም ብዬ ነው አሚን ራሺድን ያስገባሁት። በነገራችን ላይ አሚን ራሺድ ስሙን ራሱን ከሙስሊም ጓደኞች ጋር በመነጋገር ስሙን ራሱ ለይቼዋለሁ። አሁን ራሺድ የጀግና ለሃይማኖቱ የሚሞት ራሺድ ማለት ለሃይማኖቱ የሚሞት ለእውነት የሚታገል ኃይለኛ ሰው ነው ራሺድ እንደማለት ነው። እንደማለት ነው ቃሉ ማለት ነው። ቃሉ አሁን ለምሳሌ ጀግና ተስፋዬ ተብሎ አሁን ሲታ ተስፋዬ ማለት ቤተሰቦቹ ሲያወጡልህ ተስፋችን ነህ ለማለት ነው አይደል? ተስፋችን ነህ፣ ወደፊት ደጋፊያችን፣ ጧሪያችን ነህ። አሁን ራሺድ ጀግናችን፣ ለሃይማኖቱ ራሱ ራሺድ ለሃይማኖቱ የሚሞት ለሃገሩ የሚሞት እውነትን ይዞ የሚሄድ ነው። አሚንም እንደዛው ነው።
ምናልባት እናንተ የበለጠ በታዩት እዚህ የስሙ ትርጓሜ ከዛ አቋያ ነው የተሰጠው። ወን ቢየን ያደረኩት ሌላም ሌላም ብዙ የሙስሊም ስሞች አሉ። እነዚህ ነጥ እየተጠቀምኩበትም ለሃገሩ የሚሞት ለሃይማኖቱ ለኡመት የሚሞት ነው። አሚን ረሺድ ከስሙ ትርጓሜ ከዛ አንግል አድርጌ ነው የሚያስገባው። ይገርማል። ይሄንን አስተሳሰብ ጥቂት ሙስሊሞች ናቸው አይተው ገርሟቸው መተው የሰራው ስራ ግን እንዲህ እንደሆነ አሚን ረሺድ ማለት ምን ማለት እንደሆነ ታቃለ አይደል? መጀመሪያም ስጽፈው ማውቀው ነው የጻፍኩት። እኔ ራስዎን በመትለው መልኩ ሳይሆን አሁን አሚን ረሺድ ስም ነው የሚመስልኝ ነበረው እንጂ አው ሁሉም ስሞች ትርጉም አለው ብዬም አላሰብኩም። በማንኛውም ቦታ ሄደህ ስም ስሰጥ ለልጅ ነው። በክርስትናም ብዙ የሰማዕታቶችን ስም ተጣለ ለልጅ። ግን በነገራችን ላይ አንተ ብዙ ጊዜ ስሞች ላይ እንዴት ነው አሁን የምታወጣቸው ስሞች ሁሉ ብዙ ጊዜ ትርጉም ሊሰጡ ይችላሉ ብለህ የምታስባቸው ነው የሚሆኑት? አንድ ምን ላይ ነው ዥዋዥዌ ላይ ነው ዘንጋዲት የምትባል አለች ካራክተር ለምሳሌ ምን ማለት ነው? ዘንጋዳ ተወዳለች እና የዘንጋዳን ውበት ተዋለ። ብዙ ጊዜ ዘንጋዳ ለደሃ ተብሎ የሚሰጥ እንደዛ ነገር ነው አይደለም እንዴ? እና ያንን ስለምታከብረው ዘንጋዲት ማነሽ? ዘንጋዲት አቤት። ነይ ገበታውን ከፍ እናድርገው። አዎ ለነገሩ ምንድነው ካራክተሮችን ስሰይማቸው ከህይወት የተቀዳ መሆን መቻል አለበት፣ እውነት መሆን መቻል አለበት። አሁን ለምሳሌ ቴዎድሮስ ብዙ ስሞች አሉ አይደለም እንዴ? ብዙ ስሞች ቴዎድሮስ የሚባሉ አሉ የምናውቃቸው። ለምንድን ነው የሰዎቻቸው ጀግና ለማለት ስለፈለጉ ልጃቸውን። አሚን ረሺድም ረሺድ ጀግና ለሃይማኖቱ የሚሞት ሰው ማለት ነው ቃሉ። አዎ ቃሉ። እና ያንንም ደግሞ በዚህ በሙስሊም እምነት ውስጥ ያሉትን አዋቂዎች ጠይቄ ያገኘሁት ነው እንጂ ዝም ብዬ ስያሜም አልሰጥም። ስለዚህ ይሄ ጀግና ለሃይማኖቱ ለክብሩ ለሀገሩ የሚሞት ጀግና ነው ብዬ ስላሰብኩ ነው ይህንን ፊልም በዛ ውስጥ ያደረጉት። የዞሮ ዞሮ ግን እኔ ውስጤ ሰው ተረዳውም አልተረዳውም እነዚህ ሁለት ገጸ ባህሪያቶች ማለት አሚን ረሺድና ሲራክ ነው አይደለም? እነዚህ ሁለት ገጸ ባህሪያቶች ሁለቱም ሙስሊምና ክርስቲያን ናቸው። ሁለቱም ለሀገራቸው ለዚች ለኢትዮጵያ ክብር ሲሉ ህይወታቸውን እስከ መስጠት የሚደርሱ ጀግኖች ናቸው ለማለት ስለፈለኩ ነው። እና የሃይማኖቱን ጥብረት ለማምጣት ስለፈለኩ ነው። ለመጀመሪያ ጊዜ ነው በነገራችን ላይ ይህን የተናገርኩት። ብዙ ኢንተርቪዎች ላይም እንደዚህም ኮልኩሎ የጠየቀኝም የለም። አይ እኔ ብዙ ጊዜ ስማ ያው ስም ስክሪፕቶች ላይ እኔ አሁን እንግዲህ የተወሰኑት ስራዎች ላይ ለመካፈል ችያለሁ። ከመክሊት ጀምሮ የጥቁር ፈርጥ ላይ ቲያትር የዳዊትን ዚራ አሁንም ያው የኛ ሰፈር ላይም ቀምተኝ ነው እንጂ እኔ ነበርኩኝ አሁን የምሰራበት የነበረው ቀምተኝ ነው በጉልበት። ሌሎችም አሉ። መክሊት ላይ ያንተ ገጸ ባህሪ ስሙ ማን ነው? ማን ነበር? ሰብስቤ ነው። ሰብስቤ ነው። ሰብስቤ ነው። እና እሱ ያው አንተም ሰርተበታል። ደህንነቱ አለ። ደህንነቱ ባለስልጣን ነው። ይሰማሃል? ዋርካ 03 ዋርካ 01 ቀጥል። የፈረንጁ ቤት ጥበቃ እንዳይላላ አይናችሁ እንዳይነቀል። በተጨማሪም ያሸናፊ ፎቶግራፍ ለክትትል ሰዎች በተን ፍጠን። በሌሎች ዘንዳ ግን በሌሎችም የኪነ ጥበብ ባለሙያዎች እንደዚሁ በቃ ይሄ እሴቶችን ሀገራዊ እሴቶችን እንደው ሀገራዊ ታሪኮችን ያካተቱ ስራዎችን አሁን አንዳንድ ጊዜ እናያለን። ቤተ ክርስቲያን ውስጥ ያሉ የተለያዩ ነገሮች ላይ ቅርስ ዘረፋ ሰረቃ ላይ ያሉ ነገሮች እናያለን። ግን ኢስላማዊ የሆኑ ታሪኮችን ለማካተት የሚደረጉ ሙከራዎች አሉ። ለምሳሌ ቅድም እንዳልኩ ስለ ቢላል አሁን ቤትም እኔ በእናንተ ብቻ ሳይሆን በሌላው እንደው ቅርብ በሆነ እንኳ በኢስላማዊ ሚዲያዎች ላይ ወይም ኢስላማዊ የኪነ ጥበብ ቤተሰቦች ስለ ቢላል አንስተው የተሰራ ፊልም አላየሁም። ስለ ነጃሽ ታሪኮች አሉ። እነዚህን ነገሮች ነው ለማካተት ሙከራ የተደረገ ነገር አለ ነው? ምንድን ነው ግን ድፍረቱ? የለም እንግዲህ ምን አለ መሰለ ሀገራችን ውስጥ
ከፍተኛ የታሪክ ድፍድፍ አለ። አሁን በእኛ ጣላን ስትመለከቱ ድፍድፍ የሚባል ነገር አለ፣ ወይንም የነዳጅ ድፍድፍ ባለው ነዳጅ አለ አይደል እንዴ? ነዳጅን ድፍድፉን ታወጣው ነው ስታጣራው ነው ቤንዚን ይሆን ይወጣል ማለት ነው። ብዙ የታሪክ ድፍድፎች አሉን ያጣራን መንሰራቸው በጣም ብዙ አሉ። እና እነዚህ ደግሞ ጥናትን በተመሰረተ ነው ጥናትን ገንዘብ ይጠይቃሉ። አሁን ቢላልን እንኳን ለስራው ብለ በታሰብ ኢትዮጵያዊ በመሆኑና የቢላልን ታሪክ በመገራችን ላይ ያውቃለሁ። በጅማ አዛን ያደረገው ልጅ ነው አይደለም? የመጀመሪያው አዛን ያደረገ ነው። ድምጹም ኩራት እኮ ነው። አሁን እሱ እኮ ለኢትዮጵያ ትልቅ ኩራት ነው እኮ። በአለም ላይ የመጀመሪያው አዛን ያደረገ ታላቅ ሰው ታላቅ ሰሃባ ኢትዮጵያዊ ያው ጥቁር በመሆኑ ይናቁሉ እንደነበረ ለዛው ጥቁር ነው። ጥቁር ሆኖ አዛን ያደረገ ማማ ላይ ወጥቶ አላሁ አክበር ያለ ጥቁር አውቃለሁ። እንዲያውም ብዙ ነገር ብትፈትሽ ለመጀመሪያ ጊዜ በቃ የአላህን ስም ያነሳ ጥቁር ልንለው ምን ይችላልን? በቃ አደባባይ ላይ ወጥቶ ማማ ላይ ወጥቶ አላህን በከፍተኛ በሚያምር ድምጽ ያላህን ስም ያነሳ እሱ ነው። ይሄ ደግሞ ለኢትዮጵያ ሙስሊሞች ብቻ ሳይሆን ለክርስቲያኑም ለሌላውም እምነት ተከታይ አው ለጥቁሩም አው ለጥቁሩ ህዝቡም ለጥቁሩ ህዝቡም ኩራት ነው። ይሄ ነገር እኔ ብዙ ጊዜ ከነከረኝ ለምንድን ነው እኛ እንኳን ደፍረን ነው ወደ ፊልም የማናመጣው? አው ልክ ነው። አሁን እሱን እንኳን በጣም ትልቅ ፕሮጀክት ነው። በጣም ብዙ ብር ይጠይቃል። በጣም ከባድ ነው። ስለዚህ አንደፍረው አይተው እንደሆነ እንኳን ራሱ ቲያትር ስንሰራ ከስድስተው ከአራተው የበለጠ እንኳን አናደርገውም። ለምን? ገና እያደገ ያለ ነው። እድሜው ትልቅ ቢሆንም ኪነ ጥበቡ ገና እያደገ ያለ ዘርፍ ስለሆነ ይህን ልመስራት አችልም። አሁን ለምሳሌ አድዋን እንግዲህ አድዋን የሚያክል ትልቅ ጦርነት በኢትዮጵያ ውስጥ አልተሰራም። በቃ ለምን? ከፍተኛ ገንዘብ ነው የሚጠይቀው። እንኳን እሱን ቀርቶ የቴዲ አፍሮን ዘፈን አይተው ከሆነ ሚሊክ የሚለውን እንኳን ስትመለከተ ያችን ፕሮዳክሽን ለመስራት እኮ ምን ያህል ገንዘብ እንዳወጡና ምን ያህል እንደለፉ ታውቃለህ። እና ይሄ የጊዜ ጉዳይ ነው እንጂ ቅድም እንደነገርኩ ብዙ የታሪክ መሀት ድፍድፎች ስላሉን የታሪክ እጥረት የለን። ዛሬ እኮ ፈረንጆቹ ወደ ህዋ የሆነ ከህዋ የመጣ ሰው ምናምን ታሪካቸው ሁሉ አልቆባቸው ነው ማለት ነው። አንስተው ጨርሰውታል። እኛ እኮ በጣም ብዙ አለን። ስለዚህ ወደፊት ልንሰራው የምንችለው እኛ እንኳን እንደው በገንዘብ እጦት ባንሰራ እንኳን ለልጅ ልጆቻችን ይህንን ይሰራል ብዬ አስባለሁ። ኪነ ጥበብ ከእድገት ጋር የሀገሪቱ እድገት ሊወስኑ ይችላልና ከዛ አንግል ነው ብዬ አምናለሁ እንጂ እንዳልከው ብዙ በክርስትናው በሙስሊሙም በተለያዩ አባገዳም የምትለው የራሱ የሆነ ታሪክ አለው። የራሱ የሆነ ውስጥ ውስጥ ገባ ብዙ የሚያማምሩ ነገሮች አሉት። ሌላውም ብትመለከት ይኖረዋል። እና እግዚአብሔር ይመስገን የታሪክ ድሃ አይደለንም። በየትኛውም አቅጣጫ ብዙ ታሪኮች አሉ፣ አናፍረም። እንደዛ ብዬ ነው የማስበው። እንግዲህ እንደው ውይይታችን ወደ ማጠቃለሉ ስንመጣ አሁን የእኛ ሰፈር የሚል ቲያትር በመታየት ላይ ነው። ተመልካቹ እንዴት ነው ግን? አሁን ተመልካቹ ጥሩ ነው። ትንሽ ያው ኮሮናው እንትን ብሎ ነበር። አሁን በደንብ በጥሩ ሁኔታ እየመጣ ነው። ዘወትር ሮብ ከ11 ሰዓት ተኩል ጀምሮ በኢትዮጵያ ብሔራዊ ቲያትር እየታየ ስለሆነ ጥሩም ቲያትር ነው፣ ኢትዮጵያዊ ቲያትር ነው ስላየውም እና እኔማ ከማየትም በላይማ ሰርቼዋለሁ። ተዋልም እና ሌላ ጊዜ ነው የምንነጋገረው። ሌላ ጊዜ ነው የምንነጋገረው። ኦኬ፣ እንደው ከሱስ አሁን የእንትን ቲያትር ላይ እየሰራ ወደ ፊልሙስ አሁን እንዳልኩ ቅድም እንዳነሳሁልህ እንደው እስኪ እንደ ጥቁር ፈርጥ ኢስላማዊ የሆኑ ታሪኮችን ያካተቱ ስራዎችን የመስራት ሀሳብ አለህ ማለት? ይህንም ጠይቅ ለምን መሰለህ፣ ብዙ ጊዜ ጥሩ አመለካከት አለ አንተ ለኢስላምና ወደዚያ ነገር የቀረብ ነገር ወይ በማንበብ ወይ ደግሞ እኛ ጓደኞች ጋር በመሆን ወይ ደግሞ ሌሎች እንደው ትልልቅ ሰዎችን በመጠየቅ የሆነ ታሪክ እንደው ጠይቀ ለመስራት ያደረከው ሙከራ አለ?
እንግዲህ እንደነገርኩ ነው አሁን በተለይ አሁን ትኩረት ያደረኩኝ ያለሁት ወደ ቲያትሩና ወደ ቴሌቪዥን ተከታታይ ድራማ ነው። ፊልሙን እንደምትመለከተው በጣም አስፈሪ ነው። በየጊዜው ይሰረቃል። በጣም መከራህን የተመሰራው ስራ ነው። ነገር ግን አሁን ይህንን ያልከውን በሙስሊሙ ህብረተሰብ በሃይማኖቱ በምኑ ያሉት ስራዎቻችን ግን መስራት ግዴታችን ነው። አብራር አብዶ አይደለም እንደ የአቡነ ጴጥሮስን ስራ እንዴት ወርቅ አድርጎ የሰራው ዋናው ኪነ ጥበቡ ነው። ነገ ደግሞ የቢዳልን ታሪክ ደግሞ አንዱ ክርስቲያን ተነስቶ ሊሰራው ይችላል። ዋናው ኪነ ጥበቡ እስከሆነ ድረስ ስለዚህ የሙስሊም ታሪክ የኔ የኢትዮጵያዊ ታሪክ ነው። አረረም መረረም ምንም ሆነ ምንም ዘሩ ደሙ ቢላል ነው። ገብቷል። የኢትዮጵያ ኩራት ነው። ንጉስ እንትን ማነው ቅድም ነጃሺ ነጃሺ አሁን እዚህ ኢትዮጵያ ውስጥ አሉ። እንግዲህ የእሳቸውን ደግነት የእሳቸውን እንግዳ አክባሪነት ምናምን የሚባለውን ነገር ስትመለከተው ንጉስ አርማ ላይ ሁሉ አይቼዋለሁ። እሱን ቲያትር ሰርተውታል። ንጉስ አርማ ላይ አይተዋል። ንጉስ አርማ አለው እና ብዙ ልትመጥለው አትችልም አትችልም። ወይዘሮ አልማዝ እትየልክም የለሽ ብለህ በዚህ በኩል ደግሞ ማነሽ እንትና ብለህ የሙስሊም ስም ልጠራ የምትችለው ማህበረሰብ ውስጥ ሆነ እንዲህ ነጥለ ልሰራ የምትችለው ነገር የለም፣ አይኖርም። አሁን ባለፈው የሰራ ነው ስራ ዥዋዥው የሚለው ላይ አለ። አንተ አንድ የተከበሩ የሙስሊም አባት ሆነህ የሰራው ካራክተር አለ ትዝ ይላል፣ ጋሽመር። አሁን ጋሽመር በቃ ቅልቅል ነን አብረን ያለ ነው። ስለዚህ ከሶስቱ ሽማግሌዎች አንዱ ሽማግሌ ጋሽመር ነበሩ። የሚናገሩት ንግግር ከወሎ የመጡ ናቸው። ንግግራቸው ደስ ይላል፣ ምሳሌያቸው ደስ ይላል። በመሃሉ እኛው እግዚአብሔር ይመስገን ሲሉ እሳቸው ደግሞ አልሐምዱሊላህ ምናምን እያሉ ሲሉ በጣም ደስ ይል ነበረ። እንትኑን ፊልሙን ያጣፍጥልሃል፣ ውበት አለው። እና ነጥለህ የምሰራው ነገር ብቻ አይደለም ለማለት ያህል ነው። ወደፊት እንሰራለን፣ እንደ እግዚአብሔር ፈቃድ በደንብ እንሰራለን፣ በትክክል እንሰራለን። ለምን የተሻለ ስራ ስሰራ ነው። አሁን እኔ አሁን በቲያትር ራሱ ስመለከት ብዙ ሙስሊም ሰዎች መጥተው ቲያትርን በደንብ አይተው ተደስተው ሲሄዱ አያለሁ። በጣም ነው የሚገርመኝ። እና በጣም ብዙ ተመልካች አለ፣ በጣም ብዙ ተመልካች። አንዳንዴ ግማሽ በግማሽ ሁሉ ይሆንብሃል። እና ሙስሊም ተመልካቾች አሉ፣ ያያሉ። የእኛ ስፍራ አሁን ብሔራዊ ቲያትር ብቻ ነው የሚታየው? አለም ሲኒማም እኮ ወጥቶ ነበር መሰለኝ፣ ይታይ ነበረ። አሁን ብሔራዊ ቲያትር ዘወትር ሮብ በ11 ሰዓት ተኩል ይታያል። እና ተመልካቾቻችንን በዚህ አጋጣሚ የእኛ ሰፈርን ቲያትር በብሔራዊ ቲያትር እንድትመለከቱት ዘወትር ነው። አመሰግናሉት ባለሙያዎች ሁሉንም ጋብዛችኋል። የተከበራችሁና የተወደዳችሁ የቢላል መዝናኛ ፕሮግራም ተከታታዮች ከአርቲስት ደራሲና አዘጋጅ ጥላሁን ዘውገ ጋር የነበረን ቆይታ በዚሁ አላበቃም። ቀሪውን ክፍል ሳምንት ይዘንላችሁ እንቀርባለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።